ባለፈው ሳምንት በእኛ ድራማ ጥሩነሽ መቼም እንዳንቺ ያለ መልካም ጎረቤት ማግኘት መታደል ነው። ምን አደረኩ? አይ ለምን ለማታመሰግኝም እንዴ? አንቺ ለምለም አመሰግናለሁ ጥሩነሽ። ምንም አይደል። አሙዬ መላክ አንድ ነገር ልነግራችሁ ፈልጌ ነው። ምን ትጨርየክ? እኔና ደስታ ምን ልንጋፋ ነው? ሙሼ ላይ እንዴ ሚስተር ነው ደግሞ እኔ ምላችሁ ዳይሬክተር ሰብለ እኮ መጣች ወይ? እኔ እኮ አላምንሽም ታሪክ እውነት። አሁን ያየለ ነገር አንድ መፍትሄ ያገኛል። ለአባዬ ደውላ ነገሩን እንደምትከታተል ነግረዋለች። እና ጋሻ ወደ ዋናው ጨዋታችን ነግ እንዴታ እንዴታ። ታዲያ እኔ ሀሳብ ያችን አየር የምትሞላ ማሽን ገዝተን ጎማዎችን በአየር መሙላት ነው። ከዛ ስራ ጀምሮ ብር በብር መሆኑ ግድ የለው። ገንዘቡ እንዲሆን ማግኘት ያቅተኝ። ሚሚ ስጓቁም ሰው ሲመጣ እያየሽ ማሻ እንትን አይደለም። እኔ እሷን የምፈልግ እሷ ሰው ልጠብቅልን እንጂ ና ወደ ሌላ ከሆነ ነው። እሺ እሷ ተመቻችኛ። ኧረ እባክህ ስማቼ ቦል ታዲያ እኔን አታገኝ። ምን ይመስላል? ምን ጀንበሬ ማን ነው እሱ እንዴ? ምን ምንድን ነው እሱ? ምንድን ነው የተፈጠረው? እንዳትወጥ እንዳትወጥ። ምንድን ነው? ምን ሆና ነው? አንድ ሰውዬ ደብድቧት ነው። ሰናይ ቆሎ ይዘናችሁ ነው። ሚሚዬ ወይኔ ምንድን ነው የተፈጠረው? ምን ሆነሽ ነው ሚሚ? ወይኔ ጉዴ። መስዬ እስኪ አንዴ ግርሽን መሬቱን ልጥረግበት። እስቲ እሱን ተይውና የሚበላ አምጪ። አባዬ በቤቱ ምንም የሚበላ ነገር የለም። እንዴ እሰራለሁ የምትይው ጠብም አይል እንዴ? ቤቱን አስተዳድራለሁ ብለሽ የለ? በይ በአግባቡ መግቢና። አባ ደሞዜ እኮ በጣም ትንሽ ነው። በሉ እንደ ፍጥርጥራችሁ። እኔ እንደሆንኩ ለአንድ ሆድ ያላንስ። ሙዬ እንዲህ ቤቱን ጠርቦን ለመጨረስ ያጣደፈች ምንድን ነው? ዛሬ ቅዳሜ አይደል? ለሊ ጋር ለመሄድ እነ ሳራ ቤት መገናኘት አለብን። የለምለም እናት 80 ቀን ሞላቸው ማለት ነው አይደል? ኪሲው እንዴት ይሄዳል? እኔ ደግሞ ለሊ ብዙ ትምህርት ቤት ስለማትመጣ ናፍቀኝ ነው መሰለኝ። ረጅም ጊዜ እንደሆነ ነው የሚሰማኝ። እሞ። አቤትማ። እንደው ለዛች ለለምለም አንድ ነገር ልካለው ብዬ ምንም አልሞላልሻለሁ። አይዞሽ እማዬ፣ ግድ የለም። እናንተ በር ሲንኳኳ አትሰሙም እንዴ? ክፈቱ እንጂ። እሺ ጋሻው። ሙዬ ሚሚ እንዴት ናት? ደህና የሆነች ነው መስዬ። እኔ ሰውዬው እኮ ቅጥቅጥን ያደረጋት መሲ። አረ እንደው ሚሚ ድለኛ በመሆኗ ነው እንጂ አጥንቷም አለመሰበሩ። አሁን ስለተሻላት እሷም ሳሪታ ጋር ትመጣለች። ልጆች ማን ሊጠይቀን እንደመጣ ያያችሁ? ከዚ ዛና እንዴ ልጆች አደጋችሁ አይደል እንዴ? ነይ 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 ልሳል። ረገረግ አንቺ ደግሞ ምን አከል ሻቤ። በል እስቲ ዝች ጋር አረፍበል። ቆይ ቡና ላፍላ። የለ የለ ቅጥል ብዬልሻለሁ፣ ውሃ ብቻ አምጪልኝ። እሺ ቆይ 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 ጋሽ ዛና ይሄን ላንሳል እዚህ ጋር ቁጭ። እሺ እሺ። ኡፍ ተመስገን። መንገዱ እኮ ሰውነት ይኑርቅልቅ አደረግ። እንዴ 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 ይዛና ጋሻው እንዴ ነው እባክህ? አለሁ አለሁ አለሁ። ቤተሰብ ከብቱ እርሻው ደህና? ሁሉም ሰላም ነው ፈጣሪ ይመስገን። የሚገርም እኮ ነው እንዴ ካየነው ስንት ዘመን ሆነን እኮ ዛሬ ምን ግርጣለ። ምን የከብቱ አጋዚ ደህና ነው ሲሉኝ አንድ ላም ይሸጥ ብዬ እኮ ነው እንጂ ጊዜ እንኳን አልተገኘ። አይ እሱ እውነት ነው፣ ገበያው እዚህ ይሻላል። ይኸው አጎቴ ውሃ። ተባረኪ ተባረኪ።
እንዳው ቁርስ ነገር እንኳን እንዳላደርግለ የሚገርም እኮ ነው አሰለፈች እኮ አሁን ገበያ ለተውጣ አስተዘጋጃጅ እኮ ነው ይደረስክብን አሰለፈች እስኪ ወጣ ብለሽ ለቁርስ የሚሆን ነገር ገዛ አስተሽ ነኝ ጥሩ ስጋም ይዘሽ ነኝ በእንኪ እንኪ እንኪ ብሩ ነሽ የለም የለም ገበያ አልፍብኛል አሁን ልሂድ ቆይ ቆይ እንደ ዛና እንደ አብረን ነው እንጂ ምን ሄደው አሰለፍ እንዲ ቆንጆ የሚበላ ነገር ገዝተሽ ጠብቂ እሺ በሉ ልጆች ደህና ዋሉ እንግዲህ ደህና ዋሉ ልጆች ደህና ዋሉ ደህና ዋሉ ሰላም እንደሆነን ሲያስመስል ሲያናደደኝ ክረምቱ ሳያ በጋ ይመጣ ያልዘራም ሊያጭ ዳይወጣ ለሁሉም ጊዜ ያለው አይደል በአግባብ ለመደላደል የመስቀሉ ፍን ካደይ ጋራ አይን ቢሻ ለያችል ጸደይ ነው እንጂ ምን ቢለፋ በጋ አይደለም ወቅታችን ሁሉም ከሰን አይገድም በእናትሽ ፋና ያትጂ ሜላት ዛሬ እኮ የረፍት ቀኔ ነው ዳቦ ለመጋገር ብዬ ልቅር ዛሬ ለምለም ቤት ዳቦ ይዤ እንደምመጣ ለጓደኞቼ ቃል ገብቼላቸዋለሁ እንዴ አንቺ መጋገር ሳትችይ ለምንድን ነው ይችላል ያልሻቸው በእናትሽ እሱን አሁን ተይውና አንዴ ጋግሪልኝ እንግዲህ ሜላት ነገርኩሽ እትዬ ሲመጡ ይጋግሩልሽ እሷ ቶሎ አትመጣም እኔ ምንም ማድረግ አልችልም እስኪ መንገዱ ልቀቂልኝ ሂጂ በቃ ፋናይ ናት ይወጣችሁ አዎ ዳዲ ዳቦ መጋገር ታግዘኛል ሜሉ እኔ እንኳን ቸኩያለሁ የደስታ ሽማግሌ መሆኔን ታውቂ የለ ነገ ለደስታ ሽምግልና ስለምንሄድ ዛሬ ስለ እሱ ለመነጋገር እንሰበሰባለን በሄደህ ነው አይ እሙዬ እንዴት ነሽ ደህና ነኝ ሳራ እናት ሳርዬ ትንሽ እንጀራ እናውጣ አዘጋጅቻለሁ ለለምለም ይዘሽ ልኝ ትሄጃለሽ እሺ ማይ እማ ወይ ሚሚ ውጭ ቆማለች ትግባ እንዴ ምን ጥያቄ አለው ግቢ በያት ለምን ውጭ ቆመች እንድትገባ ስለምናት ነው የቆየሁት ግን ፈርታም ቢያለች ዙሪያሽ ዙሪያሽ እመትትዬ የሳራ ጓደኛ ሚሚ ውጭ ቆማለች ሂጂና ግቢ በያት የጎዳ ነው አለች ስሚ በስርዓት አስገቢያት እሺ እትዬ እኔ የምለው ሳርዬ ዳይሬክተር ሰብለ አየለን ክፍል ልትቀይረው ወሰነች ወይስ ተወቹ ገና የተወሰነ ነገር የለም ደግሞ አንዳንድ አስተማሪዎች የተናደዱብኝ እንደሆነ አውቄያለሁ ምን ጭራሽ በፊት ፈገግ እያሉ ያዋሩኝ የነበሩ አስተማሪዎች አሁን ሲያዩኝ ፊታቸውን ይከሰክሳሉ እንደው በቅርብ ሌላ ትምህርት ቤት ቢኖር ምን ነበረበት እነሱን ታያቸው ሁሉን እንዳላየሁኝ እኔ ፍቃዱ ዳይሬክተሯን በድጋሚ እንዲያነጋግራት አደርጋለሁ እሺ ማይ ሚሚ ግቢ ግቢ ሚሚ ደሞ ምን አልገባም ማለት ነው አይ ይቅርታ አትዬሽ እንዴት ነው እየተሻለሽ ነው ባለፈው ሳምንት ያጋጠመሽን እኮ ሳርዬ ነገረችኝ አሁን ደህና ነኝ አረፍ በይ ዙሪያሽ ለልጆቹ ይበላም ጭላቸው እሺ ጥይ በሉ ተጫውት እሺ እሺ ሚሚ ዛሬ ግን እንዴት ነሽ ደህና ነኝ እንኳንም መጣሽ እሙ ስላስቀየምኳችሁ ይቅርታ ሁሉም ነገር አስጠልቶኝ እኮ ነው በቃ የሁላችሁም ህይወት ከኔ የተሻለ መስሎታዬ አይ ሚሚ የኔ ህይወት አሁን ምን ያህል የተሻለ ሆኖ ነው ያባቴን ነገር ታውቂ የለ እሱማ እኔስ ያለሁበት ሁኔታ ሚሚዬ አሁን ትምህርት ቤት ማለት የጭንቀትና የስቃይ ቦታ ነው የሚመስለኝ አየለም በየቀኑ ማየት በሽታ ሆኖብኛል ሚሚዬ እንደውም ባይገርምሽ እኔ በአንቺ ጥንካሬና በራስ መተማመንሽ እንዴት እንደምቀና አሁን የኔ ህይወት ምንም የሚያስቀና ነገር አለ ሁላችንም እኮ ጥሩም መጥፎም ነገር ተሸክመን ነው የምንኖረው ግን ደግሞ ሚሚዬ እርስ በርሳችን እስካለን ምንም ይቅጠመን ምንም ደህና እንሆናለን እሱ ምንም ጥርጥር የለውም በቃ እኔ ግን ቀን ከሌት ራሴ ለማኖር መባዘን ምርር ብሎኛል የሆነ ነገርማ ማድረግ አለብኝ አይዞሽ ሚሚዬ
واتبيت النمن دفادف يمت على ونقر إلا ميلات من دي النوسي ودكو دانايدا لشو من دان النتال بلنو جنبري هني جنبري تفاو واتبيتون آيه ولده بتاس مسلشو إلا دي من لارق بلنو دابو قاقرالو بيكونو هيو اللو قاقاتا كامزرك لكيتانا سافي فين قواني يساق اتشب بنينا فوفي دمو مانات دمتا اتشنجا ورو دمو كمجيوني فيفي ونج كازاري جمرو اهون سنتونا ليتون اسكيو اهون لقابرا ميلات زبن ياموني رسا شو دي سلا دابو اقا قاقر منو ناوكيو جن كوفي علي مسلا كمان انقدي يمسلا نيان لي الكوت أي أنت كالكين أهون قادروا له من دالش سات انداجو اندى بيتو زناو تقمو قداتو دنقايون كفروست ورق عدر قوياو تقالي قلت عالقل باتو سات انكو هامت نوم الزنوم انو ياسان نيسو ياتنو يلمو يامو قوة فلتو كتاكوسة كوسة اني نينسيتي توبك اتيو باتي سنو قل باتي تاريكي ملوت يا راسين يا غريم بوطات ناتي اساتم ما صحاي بروك امبر هانش اللمام نيقفا اتونونو كرتو جل جل نقوان سيل وقاقينو تسفا اساتنا نيني اساتنا ميلات غنيت قرج جابو لتغزا هيدا يهون الله هيني جابو مشات بيزنسو تغبتشي بيون نورو كانيت غزا نبات كنيتي يا غاغرش تشجوالش سمبيي نو واكي ساري انا ما تشي مو يالفلين من دنو مسما اماي ميمي يوتو مقير تفلغالچ كن من ما درك اندالبات علاوقچ ميمي استي نغارين اكدش من دنو اكد يعني او ህይወትሽን ለመቀየር ከፈለግሽ በደንብ ታሰበበትና ሊፈጸም የሚችል እቅድ ያስፈልግሻል። አይትዬ እሺ ያልሞከርኩት ነገር ስለሌለ አሁን ምንም የተለየ ሐሳብ የለኝም። የሆነ ጊዜ ማስቲካና ሶፍት ሸጥ ነበር ግን በቂ ገንዘብ መስራት አልቻልኩ። ኮብልስቶን ማንጣፍም ሰርቻለሁ። አብሯት ይሰሪ ነበሩ ደግሞ መንገዱን በሳስም ሰየሙት። ጎሽ ጎበስ አንዴ ደግሞ ወያላ ሆኜ ነበር ድምጼ እየተዘጋ መስፈን ሲያቅተኝ እሱንም ተውኩት። የጉልበት ሰራተኛ ሞኝ ሰርቻለሁ። ደሞ ቢያዩ ይሳራናት የምትሰራው ሁሉ ይዋጣላታል። ጋዛ ደሞ አንድ ቀን የግርማን ሱቅ ስጠብቅ በቃ የራሴን ንግድ ለመጀመር ተነሳስቼ ነበር። ግን የሚሳካልኝ ስላልመሰለኝ እሱንም ተውኩት። ሚሚ እስካሁን ከነገርሽኝ ሁሉ ወደድኩት ነገር የራስሽን ንግድ ለመጀመር ማሰብሽን ነው። ጀመረው ማይሳካልኝ ባቂ ትምርት የለኝ በዛ ላይ ንግዱን የምጀምርበት ገንዘብም የለኝ ዝም ብሎ ሐሳብ ብቻ ነው ወቅ እንዴ ማራስሽን አታሳንፊ እስቲ በከተማ ያሉ ነጋዴዎችን አብዛኛዎቹ እኮ ከትንሽ ጀምረው ነው ትልቅ ደረጃ ላይ ደረሱት አሁንስ በሚገባ እስቲ መጀመሪያ ጠንካራ ጎንሽን ለይተን እንወቅ ሳራና ሙዬ ማገዝ ትችላላችሁ እያሳሳቅሽ እኮ ማግባባት ትችይበታለሽ ሚሚዬ ሂሳብም ጎበዝ ነሽ የቀዋ ጋር ትርፍኩ ባንጎልሽ ነው መስሪ አሙዬ አሁን ያልሽው እኮ ንግድ ለመጀመር በቂ አይደለም እንቆይ ሚሚ አሙዬ አሁን ያለችው የመሸጥ ችሎታ እንዳለሽ ሰው ማግባባት እንደምትቺ የቀዎችን ዋጋና መልስ በጭንቅላትሽ ጠንቅቀሽ እንደምታውቂው ነው እነዚህ ሁሉ እኮ ለንግድ የሚያስፈልጉ ዋና ዋና ችሎታዎች ናቸው በዚህ ላይ ደግሞ በጣም ጎበዝ ሰራተኛ ነሽ በራስሽ ትተማመኛለሽ ራስሽን ማስከበር ትችያለሽ አኔ እንደዛ ለምን እንዴት እንደመመኝ ሳራ ከመርሽ ነው ከመረይ ነው ሚሚ ታዲያ እነዚህ ተጨማሪ ለንግድ አስፈላጊ ነገሮች አይደሉ እንዴ አናዚህ ችሎታዎች ሁሌም አሉ ግን አንድ ቀን እንኳን የሞከርኩ ተሳክቶልኝ አያውቅም እንዲሳካልሽ ማድረግ ትችያለሽ ቆይ እስቲ አሁን ደግሞ በአካባቢሽ በቀላሉ ልታገኛቸው የምትችያቸውና ስራ ሊያስጀምሩሽ የሚችሉ ነገሮችን እንለይ አራኔ ምንም የለኝም ለምሳሌ ጊዜ አለሽ አይደል? አሱማ ሞልቶ ተርፎኛል። ጥሩ ጊዜ አንድ ሀብት ነው። እሺ ሌላስ? የሚስተር ያተክልት ቦታይም አለ። እዛ ደግሞ ምንጭ አለ። ተከተለም አለ። አንጂ ደግሞ ተከተለ ሀብት ነው ብለሽ ነው እንዴ? አየሽ ብዙ ጥሩ ጥሩ ችሎታዎችና የተወሰኑ ሀብቶች አሉሽ። አሁን ካንቺ የሚጠበቀው አይንሽን ከፍተሽ እጅሽ ላይ ባለ ነገር
ሰው ያላሰበው አንቺ ልትሰሪው የምትችይው ነገር ለይቶ ማወቅ ነው። ምን አይነት ስራ? እስቲ ዞር ዞር በይና ገበያውኒ። በርግጠኝነት አንድ ነገር ይመጣልሻል። እሺ። ዋናው ማስተዋል ያለብሽ ነገር ለመስራት የምትመርጪው ስራ አሁን በእጅሽ ባለ ነገር የሚሰራ መሆን እንዳለበት ነው። ነገውን እንኳን ልጀምረው ብትይ ልትሰሪው የምትችይው ምን እንደሆነ መለየት ነው። እትዬ እሺ፣ በጣም አመሰግናለሁ። በራሴ እንድተማመን ነው ያደረጉኝ። ምንም አይደል፣ ያቅሜን ስላካፈልኩኝ ደስ ብሎኛል። እኔ የምለው ለምለም ቤት ስንት ሰዓት ላይ ነው የምትሄዱት? ሜላትና ማንቲን እየጠበቅን ነው። ወይ ሜላት የጋገረችውን ዳቦ ይዛ ትመጣለች ተብሎም ይጠበቃል። እውነት ግን ሜላት የምር ዳቦ ጋግራ መምጣት ከቻለች እኔ ይህንን ሶፋ ነው የምበላው። አሰለፈች መጠናል። ውይ ትደርሳላችሁ ብዬ ገምቼ ልክ ምሳውን ሳቀራርብ ነው የደረሳችሁ። ጥሩ ጥሩ። አሰለፍ ነይ እንጂ፣ እንደ ነይ እንጂ ከእኛ ጋር ቅረቢ። አጎቴ። አቤት። ገበያው እንዴት ነበር? በጣም ነው የቀናኝ። ላሚቷን በጥሩ ዋጋ ነው የሸጥኳት። እሰይ። በገንዘቡ ደህና በሬ ልገዛበት ነው ሀሳቤ። ሆኖም ዋጋው ትንሽ መለስ እስኪል መጠበቅ አለብኝ። ያው ተመልሼ እመጣለሁ። እንግዲህ ላስቸግራችሁ። የምን ማስቸገር አመጣ እንዴ? ቤትህ አይደለም እንዴ? እንዴ በፈለክ ጊዜ መምጣት ትችላለህ እንጂ። እኔማ አንተ ስትመጣ እንዴት ደስ እንደሚል። በልጄን ታጠብ። አይ እሱን አስቀድም። ግዴለም። ኧረ ግዴለም። ኧረ በእውነት ግዴለህም እንዴ? እንዴ አራፈር ሰውን ታጠብ። አሰልፍ እያስታጥቢ እስኪ። የሳራ እናት በጣም የሚጣፍጥ ምሳ ነበር። እሰይ እንኳን ጣፍጧችሁ በላችሁ። በጣም ነው እናመሰግን። ምንም አይደል። ዙሪያሽ ዙሪያሽ፣ እስቲ በር ክፈቺ። ሜላት በሆነች አይደል? አይ እንዴት ነሽ ሜላት? ዳቦን ይዛለች። እኔ እኮ አላምንም። ይሄን ዳቦ ብቻዬን ነው የጋገርኩት። ብቻ እንዳት ሚሚ ደግሞ ጀመረሽ። ጥያቄን አልመለሽም እባክሽ። ብቻዬን ነው የጋገርኩት። ለነገሩ ፊፊ ትንሽ ረታኛለች። ማን ድመታችን ናት። ክፈቱና ይኸው። ወይኔ ሜላት፣ አንቺ በጣም ነው የሚያምረው። በጣም አመሰግናለሁ። ግን አንቺ ነሽ የጋገርሽው? እኔማ ሀሳቤ ሰራተኛችን እንድጋገርልኝ ነበር፣ ግን ዛሬ ፍቃድ ወጥታለች እና በቃ ራሴ የጋገርኩት። ኧረ ሜላት፣ እኔ አሻንጉሊት ምናምን እያልኩ ስቀልድብሽ ለካ ባለሙያ ነሽ። እሺ እሺ፣ በቃኝ። ማንተ የት ነው? እንደውልለት እንዴ? ደውይለት። እንደው እኮ የሚገርም ነው በጣም። ወይ ዛና፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ። እኔ የምልህ ለምን ወጣ ብለን አንዳንድ ግደለህም። በዛውም እንደውም ጓደኛ ያበራንም እዛው እናገኘዋለን። ሳይመሽ መንገድ መጀመር አለብኝ። እንደዛ ከሆነ ልሸኝህ። አሰለፈች። አሰለፍ። አቤት አጎቴ። ይኸውልሽ ከብት ለመግዛት ተመልሼ እስከምመጣ ይሄ ብር አንቺ ጋር ይቀመጥ አደራ። ይሻላል ብለህ ነው አጎቴ? ይህን ሁሉማ ተሸክሜ መንገድ አልሄድም፣ የሚያስፈራ። ኧረ እውነት ነው እውነት ነው። ግድ የለም እዚሁ ቢቀመጥ ይሻላል፣ ይቅርብህ። እሺ እንግዲያውስ። በይ እንግዲህ፣ በይ እንግዲህ፣ በይ እንግዲህ። ልጆቹን ምሳ ልሰናበት መሄዴ ነው። ምን ይደረግ ብለህ ነው አጎቴ? እነሱም መጥተው ሲያጡ ያዝናሉ። አይ በይ አንቺው ሳሚልኝ፣ አንቺም ደህና ሁኚ። እሺ በልጋሻው ናኒ። እኔ እሺ እሺ። በይ አሰለፍዬ መጣሁ እንግዲህ። ማንቲ ከበደህ ላግዝህ? አይም ያኔ አላይከብድ። እዛ ለመድረስ አንድ ሰዓት ይፈጅብናል። እንዴ ሌላ ጊዜ 45 ደቂቃ አይደል እንዴ የሚፈጅብን? ዛሬ እቃ ተሸክመን አይደል 15 ደቂቃ ያስጨምረናል። ወይኔ ሌላ የሚመጫ ማባረኩ ኖሮ። አቦ ሜላት ደግሞ አትነጫነጪ። ማንቲ ዛሬ አንተ ባትኖር ነው ጉዳችን ነበር። አረ ምንም አይደል፣ ለምለም ጋር መሄድ አይቀርም ነበር። ወይኔ መቼም አንደርስም። እሙ
የሆነ የዘፈን ግጥም ጽፌያለሁ አስፈንልሽ ማንቲ መንገዱ ረጅም ነው ጭራይ ልታረዝመው ነው ሜላት ደግሞ እንዴ አሙ መስማት ትፈልጊያለሽ ከፈለሽ ደግሞ የራስሽን ግጥም የጨመርሽ ልስፈን እሺ ማንቲ ደስ ይለኛል ሄዋን በላችና ያችን ጸበለስ በደጋት ነሳ እስከ ዛሬው ድረስ ሄዋን ግን እናት ናት እህትም ሚስትም እጅግ ተፈላጊ የህይወት ቅመም እጅግ ተፈላጊ የህይወት ቅመም ቻልበት ካረጃ አስተሳሰብ ላለመኖር ማሰብ ገብቶኛል ጊዜ አስተምር ቻለው ከተንካራ ወንዶች ጀርባ ሴቶች ካሉ ከሴቶቹ ጀርባ ወንዶቹ የታሉ ከሴቶቹ ጀርባ ወንዶቹ የታሉ ሻይበት ካለ አቤት ጋሻ ጠራህ? ነይ አበራን ተዋውቂው የቅርብ ወዳጄ ነው። እዲ ወይዘሮ አሰለፈች እንዴት ነሽ? እዲ ጋሻው ትክክል አይደለም። እንደዚህ ደርባባ ሚስት እንዳላል ነገርከኝም እኮ። ለዋሽንት ወዴት ወጣለ በል። ወደዚህ ወደ ጓሮ ሄድና እንዴ ወደ ቀኝ ታጠፍ። ይሄ ሰውዬ ማን ነው ጋሻው? አበራ አልኩሽ አይደል እንዴ? እንደው ትንሽ ቀደም ቀደም ይላል። ማንንም አስተያየት አልጠየቀሽም አንቺ። እኔ የምለው ለሞና ጎትሽ አስቀምጫለሽም ብር የታደረክሽው? ደና ቦታ አስቀምጫለሽ። እስቲ አምጪ እጭ። ለምን ጋሻው? አምጪ አልኩሽ እኮ። ቤት ውስጥ የሰው ብር ሲቀመጥ የኔም ኃላፊነት ነው። ቆጥሬው ይቀመጣል። እሺ። አቤት። እንዴ አበራ ና በልዝሽ ከቡጭበል። እሺ። ይኸው ጋሻ በይ ሂጅና የሚበላ አምጪ። እዲ ጋሻው ይህ ሁሉ ብር ምንድን ነው? ለማሽኑ ነው እንዳትል። ታዲያ ገንዘቡን አመጣለሁ ብዬ ነበር እኮ። እዲ ጎሽ ጋሻው ጥሩ አረክ። ይኸው እንግዲህ ቤት ያፈራውን ቅመሱ። አረ ሲያዩትም ያስጎ መጫ። በይ እንኪ ይሄንን ብር ደህና ቦታ አስቀምጭ።
አይዞሽ ሚላትዬ ደረሰንሽ በጓሮ በኩል ንግባ እሺ ለምለምዬ ጎሽ ጓደኞችሽ መጡ እንዳውም ስራ ያግዙናል ለዲ ሰላም ልክሽ እንዴት ወረታሽ እንዴት ናችሁ እንኳን መጣችሁ እንዴት እንደናፈክሽን ለምለም እኔ ላርገው እዛ ጋር አርገው ማንቲ ታውቃት ጎረቤታችን ናት ሰላም ሰላም እንደው ጓደኞቹ እኮ ባዘኑ በጣም ተጎዳች ጥሩነሽ እና ዳንኤል እት ናቸው ቆይስቲ ሊያቸው አሁን ሰውን ያስጠላኝ እናንተን ሳይ ብቻ ነው የሚሻለኝ ለምለም ሜላት የጋገረችው እንዳቦ ማየት አለብሽ እራሴ ነኝ አውቅቼም እንዲህ የጋገርኩት ግለጭና ይሁን አሪፍ አይደል ይቆረስና ለእንግዶች ይቅረብ እሺ እኔ የምልሽ ትንሽ ደረቅ አለ ልበል እንጃ ሜላትዬ ውስጡ አልበሰለም አታዩ ውስጡ ሊጥ ነው ላዩ ጠንካራ ውስጡ ሊጥ ምርጥ የሜላት ዳቦ ሲያስጠላ ለነገሩ የወጥ ቤት ስራ ምናምን አልወደም ይቅርታ ለምለምዬ ከልቤ ነበር የጋገርኩ ችግር የለውም ሜላትዬ ዋናው ማሰብሽ መጣ እናንተ ለልኮ ሁሉ ነገሯ ትክክል አይደለም ሀዘን ይወጣላት አይመስለኝም በጣም ነው የምታሳዝነው ሄኖክ የኛዎች ለምለምን ለማገዝ ሽር ጉድስ ሏያጭ ደስ አይል በጣም እንጂ የኔን ቤተሰቦች ነገ ሽማግሌዎችን ለመቀበል ሽር ጉድ ይያሉ ነው ደስታዬ እሺ ብለው አንቺን ድረውልኝ ካለም ደስተኛው ሰው ለመሆን ቸኩያለሁ አረቀስፈል ደህና ዋላችሁ ሰላም ዋልሽ ደህና ዋልሽ ዳይሬክተር ሰብለ ስለ አንድ ጉዳይ ላነጋግራችሁ ፈልጋለሁ አየለን ክፍል ቀይረው ወስኛለሁ ጎሽ በጣም ጥሩ ነገር ነው ያደረግሽ ዳይሬክተር ሰብለ እሱ ውሳኔ ግን ብዙ አስተማሪዎችን ቅር እንደሚያሰኝ አትጠራጠሪ ይገባኛል አሁንም ያንዳንድ አስተማሪዎች አዝማሚያ ደስ አይልም አዎ አንዳንዶቹ ትምህርት ቤቱን በስርዓት መምራት አትችይም እያሉ እንዴ ይሄን እኮ ምነካ ምንም አይደል ደስታ ምን እንደሚሉ እኮ አውቃለሁ እኔ በግሌ ሊመጣብኝ የሚችለው አስተያየት ሳይሆን ትክክል ነው ብዬ ማምንበትን ውሳኔ መስጠት ኃላፊነት አለብኝ ايه قداي قالان ده ما هو نقال كن دهقمو قراتي ونتو ماوطات اسكيو هامطو يا مانتي زو هيدوال ارا وط لانغدوچو للي ينسا راوس دوال ليلا من لاغزش من للي بقى يزوش ما يجن ندي تشكنا طلانتي دال እኔ እንደኔ ያለ ሳምን ወሮሺ ከና ከዚድም ያለ እናት እንዴት ነው የምችለው እኔ አሁን ስተናደድኩባት በቃ ጣለዋት እዚህ ባል ምንድን ሁሉም ሰው ነው ያስጠላኝ ዶክተሮቹ ታዲያሽ ምንድን ነው ጥቅማቸው ለዚህ አዲስ አበባ ለምን ሂጅ ያሏት ከምን ያጣልሽ ማይ ከርታ ተላውሽ ስላልኩሽ በጣም ነው ሙድሽ ግን ለምን ጥለሽኝ ለምን ጥለሽኝ እሺ ከርታ ተላውሽ